ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ ወንድሞች እህቶች፣ የዓረፋ ቀን ጾም ወይም የዓሹራ ቀን ጾም፣ የዓረፋ ቀን ጾም ማለት ዙልሒጃ ወር ገብቶ የዘጠነኛዋ ቀን ዓረፋ ትባላለች። የዛች ቀን መጾምና እንዲሁም ደግሞ የዓሹራ ቀን፣ ዓሹራ ማለት ሙሐረም ወር ገብቶ አስረኛዋ ቀን ማለት ነው። እነዚህም ቀናቶችን አጋጣሚ ቀኑ ጁምዓ ቢሆን ጁምዓና እነዚህ ቀናቶች ቢገጣጠሙ እንዴት መሆን አለበት የሚለውን ላብራራ ብዬ ነው። የብዙ ሰዎች ጥያቄ፣ በየጊዜው የሚነሳ ጥያቄ ስለሆነ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ጁምዓን ቀን ብቻውን መጾም ከልክለዋል። ላተሱሙ የውመል ጁምዓ፣ የጁምዓን ቀን አትጹሙ። ምናልባት ከጁምዓ በፊት አንድ ቀን ከጾማችሁ ወይም ከጁምዓ በኋላ አንድ ቀን የምትጾሙ ከሆነ እንጂ ይላሉ። ስለዚህ ጁምዓን ቀን ለጁምዓነቱ ብሎ መጾም፣ ለብቻው ነጥሎ መጾም የተከለከለ ነው። ቅድም ደግሞ ያነሷቸው ቀናቶችን መጾም በተመለከተ ደግሞ ምን ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም? ሰውሙ የውም የዓረፋ፣ የዓረፋን ቀን መጾም ዩከፊሩ አሰነተ ልማድያ ወልባቅያ አወል አትያ፣ ያለፈውን ዓመት ወንጀል ያስምራል፣ እንዲሁም ደግሞ የሚመጣውንም ዓመት ወንጀል ያስምራል ብሏል ነቢዩ ሰለላሁ ዐለይሂ ወሰለም። የዓረፋን ቀን መጾም፣ ዙልሒጃ ወር ዘጠነኛውን ቀን መጾም ይህን መሰለ አጅር እንደሚያስገኝ ተናግረዋሉ። ይህ የዓረፋ ቀንና ጁምዓ ቀን ቢገጣጠም ምን መሆን አለበት በሚለው ዙሪያ ነው። ቢገጣጠሙ የዓረፋን ቀን እንጾማለን። ምክንያቱም ጁምዓን ቀን አትጹም የሚለው ዓም የሆነ መመሪያ ነው። የሁል ጊዜ ጁምዓን ቀን ለብቻው ነጥሎ መጾም የተከለከለ ነው። ነገር ግን ዓረፋ ቀን ከጁምዓ ቀን ጋር ቢገጣጠም ይህ ኻስ ያደርገዋል። ያ ዓም ነው፣ ይህ ኻስ ያደርገዋልና ዓረፋ ቀን ጁምዓ ቀን ቢገጥም እንኳን የዓረፋን ቀን መጾም እንደምንችል ነው። ምክንያቱም የዓረፋን ቀን ምንጾመው ለጁምዓነቱ ብለን ሳይሆን ዓረፋነቱን አሰበን ነው ምንጾመው። ጁምዓ ቀን መጾም የተከለከለው ለጁምዓነቱ ከተባለ ነው። ስለዚህ የአጋጣሚ መገጣጠም እንጂ ጁምዓን አስበን ስላልሆነ ችግር የለውም ነው። ከዚሁ ጋር ተመሳሳይ የዓሹራ ቀን ጾም እንደዛው። የዓሹራ ቀን ጾም ደግሞ አንድ ዓመት ያስምራል የተባለለት ቀን ጾም ነው። ዓሹራ ማ ዙልሒጃ ወር በገባ አስረኛው ቀን ነው። እሱም ከዓረፋ ቀን ከጁምዓ ቀን ቢገጥም ይሄውንና መልእክቱ። ስለዚህ አላህ ስብሓነሁ ወተዓላ የዓረፋን ቀን አላህ በጁምዓ ቀን ቢያገጣጥም ወይም ደግሞ የዓሹራ ቀን ከጁምዓ ቀን ጋር ቢገጣጠም በጾም እንችላለን። ይህ ጁምዓ ቀን አትጹም የሚለውን ሐሳብ ይዘን የጾሙን የዓረፋ ቀን የመጾም አጅር ሊያመልጠን አይገባም። ባለማወቅ ባለመገንዘብ፣ እንዲሁ ደግሞ ጁምዓ ቀንና የዓሹራ ቀን ቢገጣጠም የዓሹራ ቀን መጾም አጅሩ ሊያመልጠን አይገባም።